ኪዳን ዋጋ ሊኖረው የሚችለው በሞት ማለትም እንስሳ እየሞተ እንደሆነ እዛ በዘሌዋውያን ምዕራፍ 24 ላይ እስከ ዛሬም ደግሞ በምናውቀው የክርስትና ሕይወትና ኑሮ ይልቁንም ትምህርት ገብቶን በተለይ አዲስ ኪዳን የክርስቶስን መምጣት ስናስብ አስቀድሞ ምን እንደነበረ ከሚሰጠው ትምህርት የተረዳነው ነው። ቁጥር 19 ላይ የተጠቀሰው ይሄ ሂሶፕ የሚለው ያው እሱም በብሉይ ኪዳን የነበረው የበግ ጠጉር ሂሶፕ ምናምን የሚለው በብሉይ ኪዳን የነበረው በዘኍልቍ ላይ ምዕራፍ 19 ተጠቅሶ የምናገኘው ታሪክ ነው ማለት ነው። ደም በማፍሰስ ብቻ ነበር የአይሁድ ሊቀ ካህን የራሱንና የሕዝቡን ኃጢአት የሚያስተሰርየው። ስለዚህ በድንኳን ውስጥ ያሉ ነገሮች ሁሉ ደም እንዲረጭባቸው ምን አደረገ ማለት ነው? እግዚአብሔር አዘዘው። እሱን ዘሌዋውያን ምዕራፍ 16 ላይ ታገኙታላችሁ። በዚሁ በተመሳሳይ መንገድ በአዲስ ኪዳን ልክ የብሉይ ኪዳን በደም እንደሆነ ሁሉ በደም እንደሚቀደስ ሁሉ በአዲስ ኪዳንም ሰዎች የኃጢአት ይቅርታን የሚያገኙት ደም ሲፈስ ነው። ውችስ ይሄ ደም ሁልጊዜ አይፈስም፣ አንድ ጊዜ በቀራኔው ፈሷል። ስለዚህ ክርስቶስ የገዛ ደሙን ያፈሰሰው ከኃጢአት ሊያነጻን የሞተው በዚህ ምክንያት ነው ማለት ነው። ስለዚህ ደሙ ሕያው ነው የምንለው ሁልጊዜ ስለሚቀድስ ሰዎች በኃጢአት ስለሚገኙ፣ ስለዚህ ለኃጢአት ይቅርታ የቆመ ነው ማለት ነው እና ክርስቶስን ሞቱን ደሙን ስለኛ ማፍሰሱን በአንድ ወቅት ታሪክ የማንዘጋው ለዛ ነው። እንደዛማ ከሆነ ክርስቶስ በየጊዜው መሞት አለበት ማለት ነው። ምክንያቱም ደም ሳይፈስ ስርየት የለማ። ውጪ ሰው ደግሞ ኃጢአትን ማድረግ አያቆምም። ስለዚህ ኃጢአት እስካለ ድረስ የኃጢአት ይቅርታ እስከመጣ ድረስ ደሙ ያ ሆነው ትኩስ ሆኖ ይኖራል ማለት ነው። አንዱ በግ በብሉይ ኪዳን ሲታረድ ለኃጢአቱ ለሚቀጥለው ዓመት ሌላ ነው ይዞ ይመጣ። አንድ ጊዜ የተሰዋው በግ ለአንድ ጊዜ ነው። ክርስቶስ ይህንን ነገር አጠፋው። አንድ ጊዜ ተሰዋና ለምን አደረገው? ለሁል ጊዜ ወይም ለዘላለም አደረገው። ስለዚህ በጣም የቀለለ ነው። ኑሮ የቀለለ ነው። መስዋዕቱ የቀለለ ነው። እግዚአብሔር ይመስገን። ያ ህይወት ያ ኑሮ ዛሬ ቢሆን እንዴት ይቻላል? ትችሉታላችሁ? እንችለው ይሆን እንዴ? በየጊዜው መስዋዕት እየከፈልን ስለዚህ እግዚአብሔር ከእንዲህ አይነት አሁን ስንናገረው ታሪክ ስለሚመስለን በመንፈስ ነገሩን ካላስተዋል ነው የእግዚአብሔርን ውለታ ልንረዳው አንችልም። ውለታውን ልንረዳው የምንችለው በእርግጥ ያ ኑሮ ሲገባን ፕራክቲካሊ አሁን ቢሆንስ ኖሮ እና ጌታችን መድኃኒታችን ኢየሱስ ክርስቶስ የአዲሲቷ መቅደስ በረከት እንዲገኝባት ይኸውም እሱ በመሞቱ ምክንያት ብቻ እንደሆነ ይሄ ደግሞ የተቀመጠ ታላቅ እውነት እንደሆነ ከመጀመሪያው ከብሉይ ኪዳን
ወይም ደግሞ ከምድራዊቷ ድንኳን ምሳሌ ሆና ከምታገለግለው ከሚቀርበው ከዛ ተነስቶ የሚቀጥለውን የአዲስ ኪዳን ሕይወት ወይም ደግሞ ስራ በደም በተቀደሰ ደም እንዲሆን አደረገው። የእንስሳት ደም ምናልባት እንከን ሊኖርበት ይችላል። ጌታችን ኢየሱስ ክርስቶስ ግን እንደ በግ እንደሚታረድ እንደተባለለት መጥምቁ ዮሐንስም የእግዚአብሔር በግ እንዳለው በሸላቶች ፊት ደግሞ ዝም እንደሚል በግ እንዳለው ኢሳያስ፣ እሱ በግ ነው። ሰው ራሱን ሰጠ፣ ለብዙዎች መስዋዕት ሆነ። ስለዚህ አስቀድሞ በደም ነበር፣ አሁንም በደም ሆነ። ለሰው ያለ ደም ምንም በረከት እንደሌለው ሕይወት እንደሌለው ወደ እግዚአብሔርም ያለ ምንም ደም መቅረብ የማይቻል ለመሆኑ ምስክር የሆነው በዚሁ ከቁጥር 18 እስከ 22 የተጠቀሰው ሀሳብ በትክክል ይገልጥልናል ማለት ነው። እንግዲህ አይታችሁ እንደሆነ በብሉይ ኪዳን ድንኳኗ ብቻ ሳይሆን ንዋያተ ቅድሳቷ ጋር ሁሉ ምን ይረጫል? ደም ይረጫል። ስለዚህ ደም ሳይፈስ ስርየት የለም ወደሚለው ታላቅ ማጠቃለያ የዕብራውያን ጸሐፊ እንደሚደርስ እናያለን ማለት ነው። በቀላሉ የደም መርጨት ብቻውን በቂ አይደለም። በመሰረቱ አሁን ደም መርጨት የሚባል ነገር አለ አይደል እንዴ? ግን ያ ደም መርጨት ለምንድን ነው ያስፈለገው? ያ እንደሆነ ዋናው ነገር ምንድን ነው? ይቅርታን ለማወጅ እና ያመኑት ሁሉ ይቅር እንዲባሉ። ስለዚህ በዛው መጠን ይቅርታ እንደተባሉ ለማስታወቅ እግዚአብሔር ያስቻለው ነገር ምንድን ነው? የጽድቅ መሰረት። ልክ አሁን በብሉይ ኪዳን ያን ነገር በማድረጋቸው እግዚአብሔር ያንን ሀሳብ እንደደገፈ ያንንም ሀሳብ እንደሰጣቸው ሁሉ ለዚህ ለአዲስ ኪዳን የጽድቅ መሰረት እንዲሆን ያደረገው ነገር አለ። ያም የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም መፍሰስ ነው። በአዲስ ኪዳን ቤተ መቅደሱ ስንጸልይ በንዋያተ ቅድሳቱ ላይ ደም አንረጭ። ግን ምን እንላለን? እንጸልያለን። ጸሎት አላቸው የየራሳቸው። በነገራችን ላይ ምናልባት ብዙ ስለማታውቁት እኛ ያው ውስጥ ከመጀመሪያ አሃዱ አብ ከመባሉ በፊት በጣም ጸሎት አለ። ያ ጸሎት በመጀመሪያ ለእኛ ለካህናቱ ለራሳችን ነው። ምክንያቱም ረክሰን እግዚአብሔር ፊት እንዳንቆም የበደልነውን በደል የሰራነውን ኃጢአት ተናዘን እዛው ጸልየን ሕዝቡ የሚመጣውን ሕዝብ ደግሞ ስለ እነርሱ ጸልየን በተለይ በተለይ ደግሞ የክርስቶስን ስጋና ደም ለሚወስዱ ንስሐ ለገቡ የሚጸለይ ጸሎት አለ። እሱን ጸልየን ከዛ በኋላ ደግሞ እግዚአብሔር ቅዱስ ነውና ወደ እርሱ የምናቀርባቸው ነገሮች ሁሉ የተቀደሱ የተባረኩ እንዲሆን ደግሞ በንዋያተ ቅድሳቱ ላይ ጸልየን አሁን ደም መፍሰስ የሚለው ነገር በምን ተቀየረ ማለት ነው? በአዲስ ኪዳን በክርስቶስ ስም መጸለይ ተቀይሯል ማለት ነው። እነዚህ ሁሉ ስመ ክርስቶስ ያለባቸው ናቸው እና በዛ መሰረት ምሳሌውን ለማምጣት እንጂ ራሱ ነው ማለት አይደለም። ወይም ደግሞ የብሉይ ኪዳንን ታሪክ እየደገም ነው ወይም ደግሞ ሀሳቡን እየቀጠል ነው አይደለም። ግን የአዲስ ኪዳኑ ከብሉይ ኪዳኑ የጸናና እጅግ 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 የሚበልጥ ነው አይደለ? እጅግ የሚበልጥ ነው። እጅግ ስለሚበልጥ ነው
ለእግዚአብሔር ቅድስና የሚገባውን ነገር ለማቅረብ የተለየ እንደ እግዚአብሔር ሐሳብ የሆነ ጸሎት የምናቀርበው ከዛ አንጻርና የተነሳ ነው ማለት ነው። ስለዚህ እዚህ እስከ ቁጥር 22 ድረስ በደም ላይ የተመሰረተ የጸና እምነት መዳን የዘላለም ሕይወት እንደሆነ ይነግረናል ማለት ነው። ወደ ቁጥር 23 ስንመጣ እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉቱ ለራሳቸው ከእርሱ ይልቅ የሚበልጥ መስዋዕት ሊነጹ የግድ ነበራል። በሰማያት ያሉቱ አሉ። አሁን እንግዲህ ተመልከቱ፣ ድንኳኗ አሉ አይደል? አሁን ምድራዊ የብሉይ ኪዳን ያየነው ማለት ነው። ንዋያተ ቅድሳቶቿ ወይም ዕቃዎቿ አሉ። እነዚህ ነገሮች የሰማይ ነገሮች ምሳሌ ብቻ ናቸው፣ ሌላ ሊሆኑ አይችሉም። ስለዚህ ስጋን አሁን ስጋን በኮርማዎችና በፍየሎች ደም መስዋዕት እየተደረገ ነው አደለ? የሚነጣው የነበረው ይሄ ወደ ምድራዊ ድንኳን መግባት እንዲቻል ስጋን አንጽተው፣ ምክንያቱም ነፍስን ማንጻት አይችሉም። ለምን? የአዳም ኃጢአት በደል ማንጻት የማይችል ስለሆነ ያ እንስሳ ደም። ስለዚህ ወደ ድንኳኒቷ ሲገቡ ነጽተው ነው መግባት ያለባቸው። ስለዚህ ነጽተው ስለሚገቡ ያው በብሉይ ኪዳን የኮርማዎችና የፍየሎች ደም በሚፈሰው በዛ በማንጻት ስርዓት ወደዛ ድንኳን ይገባሉ ማለት ነው። አሁን ይሄ ሲሆን ሰማያዊ ነገር ደግሞ አለ አለ። ተመልከቱ እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉቱ ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበራል። ስለዚህ አሁን በሰማያት ላለው ነገር አልመጠነም ማለት ነው። ስላልመጠነ የሰማያውያን ነገሮች መንጻት የተሻለ መስዋዕትን ይጠይቃል ማለት ነው። የመጀመሪያው መስዋዕት ምድራዊውን ነገር አነጻ፣ ስጋን የሚያነጻ ከሆነ ነው የተባለ። ሰማያዊውን ለማንጻት ለምድራዊ እንኳን የሚያረካ ያልሆነ ለምድራዊ እንደዛ ከሆነ ሰማያውያን ከዛ ባለፈ ነገር ሊነጹ ግድ ነዋል። ከዛ ባለፈ ነገር ሊነጹ ግድ ከሆነ ያ መስዋዕት ክርስቶስ ነው። ምክንያቱም እነዛ ምሳሌ ናቸው። ምድራዊውን ነገር እንኳን አላረኩም። ስለዚህ የሚበልጥ የጌታችን የመድኃኒታችን የኢየሱስ ክርስቶስን መስዋዕትነት እያስረዳ ነው ማለት ነው። ከዚህ ይልቅ ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር ካለ የሚበልጥ መስዋዕት ያስፈልግ ነበር ማለት ነው። ስለዚህ በሚበልጥ መስዋዕት ሊያነጻ የሰማያዊ ነገር ምሳሌ የሆኑትን ማለትም ምድራዊ ድንኳን ሊነጻ የቻለበትን በሚበልጥ መስዋዕት ማለትም በጌታችን በኢየሱስ ክርስቶስ ደም የበለጠ መንጻት ስላለበት ያ ምድራዊ እንዳልኳችሁ ምሳሌ ነው። ስለዚህ ሰማያዊውን ነገር ሊያነጻ የሚችለው ሰማያዊ ብቻ ነው፣ እሱም ክርስቶስ ነው። በአንድ መንገድ ስናየው ሰማያዊ ድንኳን ምን ማለት ነው? እኛ አማኞች ነን። ሰማያዊ ድንኳን የተባለ አንድም ድንኳን የሆነው ምድራችን አለ፣ በዚህ የምንኖርበትን ምድር ነው።
አንድም በአንደኛ ቆሮንቶስ ምዕራፍ ስድስት ላይ የእግዚአብሔር ቤተ መቅደስ ብሎናል እኛ። ስለዚህ በሰማይ የሚለውን ሀሳብ ድንኳን እኛ አማኞች በእኛ ድንኳን ውስጥ በእኛ ልብ ውስጥ የመግባቱን ሀሳብ የሚገልጽ ጭምር ነው። ለዚህ አንዳንድ ምሳሌዎችን ብናይ በጣም ደስ ይለኛል። መጽሐፍ ቅዱስ በማውጣት ትተባበሩኛላችሁ። እስኪ ኤፌሶን ላይ አንደኛ ሰው አንድ ሰው ኤፌሶን ሁለትን ያውጣ፣ ሌላ ሰው አንደኛ ጴጥሮስ ሁለትን ያውጣ። ሁለቱም ምዕራፍ ሁለት ሁለት ላይ ናቸው ያሉት። ያለውን ሀሳብ እዛ ላይ ያለውን ሀሳብ እናያለን። ኤፌሶን ምዕራፍ ሁለት ቁጥር ስንት? ኤፌሶን ምዕራፍ ሁለት ኤፌሶን ምዕራፍ ሁለት ቁጥር 22 እና አንደኛ ጴጥሮስ ምዕራፍ ሁለት ቁጥር አምስት ላይ ታወጡልኛላችሁ። 22 ነው ብቻ ነው። አዎ 22 ምዕራፍ ሁለት ቁጥር 22 ላምበው። አዎ ከ21 ጀምረ አንብበው እስኪ። እሺ በስመ አብ ወወልድ ወመንፈስ ቅዱስ። ኤፌሶን ምዕራፍ ሁለት ቁጥር 21 በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። እሺ ቃልዎት ያሰማልን። አሁን እናንተ ምን ለመሆን ነው የሚለን? መኖሪያ ለመሆን። የማን መኖሪያ? የእግዚአብሔር መኖሪያ። ስለዚህ ሰማያዊ ድንኳን ሰማያዊ ለሆነው አምላክ ለሰማያዊ ጌታ ሰማያዊ ድንኳን ለመሆን በምድራዊ ድንኳን የምድራዊ መስዋዕት እንዳለበት እግዚአብሔርም በታቦቱ በሁለቱ ኪሩቤል መካከል ሆኖ በሙሴ አማካኝነት እንደሚናገር አሁን ሲናገር እግዚአብሔር በታቦቱ አማካኝነት አይደለም የሚናገረው በአዲስ ኪዳን። ምክንያቱም መንፈሴን በሁሉ አፈሳለሁ ስላለ በልባቸው እናገራለሁ ነው። ስለዚህም እግዚአብሔር መንፈስ ቅዱስ ከእግዚአብሔር የተወለድን ሁላችን መንፈስ ቅዱስ በውስጣችን ስላለ እግዚአብሔር በመንፈሱ አማካኝነት ለእኛ ምን ያደርጓል? ይገልጧል ማለት ነው። ስለዚህ እርሱን ማምለኪያ ባለፈው ትምህርታችን ላይ ተነጋግረናል። እርሱ የሚመለክበት ይሄ ቤተ መቅደስ ወይም ልባችን አሁን ሰማያዊ ድንኳን እንዲሆን ገባችሁ? ለሰማያዊ አምላክ ለቅድስናው ለቅዱሱ አምላክ ሰማያዊ በቅድስና ሆኖ የሚቀርብ እንዲሆን ማለት ነው። ስለዚህ ሰማያዊ ድንኳን እኛን አማኞች ጭምር ነው የሚናገረው። የግድ ነው በዚህ በበለጠ ነገር መንጻት አለባቸው ከተባለ ሰማያዊ ድንኳን እኛ ነን። አሁን ሰማያዊ ነገር ብላችሁ ሰማያዊ እንደ መላእክት እኮ ነው ያሉት፣ ምንድን ነው እነሱ መንጻት የሚያስፈልጋቸው የሚል ጥያቄ ይፈጥርባቸዋል አለ። ምክንያቱም ሰማያዊ ሰማያዊ በግድ ሊነጹ ከዚህ በበለጠ ነገር ሊነጹ የግድ ነው ካለ እነማን ናቸው ሰማያዊ የሚለው ሀሳብ ይመጣል ወይም ጥያቄ ይመጣል። እሱ እንዲገባችሁ ነው። ምክንያቱም እኛ ሰማያውያን ሰማያዊ አማኞች እንድንሆን በድንኳኗ የተቀመጠው ምሳሌ ይገልጥልናል። እስኪ አንደኛ ጴጥሮስ ምዕራፍ አምስት ነው። አንደኛ ጴጥሮስ ምዕራፍ ሁለት ቁጥር ስንት? ቁጥር አምስት አካባቢ። እሺ አንደኛ ጴጥሮስ ምዕራፍ ሁለት ቁጥር አምስት በእግዚአብሔር ስም አነባዋለሁ። እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት አቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። አሜን። በቃ ቃልዎት ያሰማል፣ ይበቃል። አሁን ተመልከቱ፣ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ
ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ምን በሉ ተሰሩ። ስለዚህ መንፈሳዊ ቤት የተባለው የሰማያዊ ድንኳን ወይም ደግሞ ሰማያውያን የሆነን በእኛ ውስጥ የሚያድረውን ጌታ ሊናገር ሊገልጥ እኛ አማኞችን ወይም ደግሞ የእኛን ልብ ሰማያውያን ድንኳን ብሎ በዛ አስቀምጦታል። ስለዚህ የእግዚአብሔር መኖሪያ ነን ማለት ነው። የእግዚአብሔር መኖሪያ እንደመሆናችን መጠን በተሻለ መስዋዕት መንጻት ያስፈልገናል ማለት ነው። ምክንያቱም እኛ የእግዚአብሔር መስዋዕቶች፣ የእግዚአብሔር ቤተ መቅደሶች ወይም መኖሪያዎች ከሆንን እግዚአብሔር ሊኖር የሚችለው በምንድን ነው? በተቀደሰ ነገር ላይ ነው አይደለ? በተቀደሰ ነገር ላይ ነው። ልብ አድርጉ፣ መስዋዕት የሚደረገው በብሉይ ኪዳን ለእግዚአብሔር ቅድስና የሆነ ነገር እንጂ በየትኛውም ነገር ውስጥ እግዚአብሔር አያድርም። በአዲስ ኪዳን ጋር ስንመጣ ግን እኛን እግዚአብሔር መኖሪያው አድርጎናል። መኖሪያው ካደረገን እግዚአብሔር በኃጢአተኛ ድንኳን ውስጥ ገብቶ ዝም ብሎ አይኖርም። ነገር ግን ኃጢአተኛውን ካነጻ በኋላ ይኖራል እንጂ። ስለዚህ ለቅዱሱ እግዚአብሔር የተቀደሰ መኖሪያ ስለሚያስፈልገው የተሻለ የሚነጻበት ነገር ያስፈልገዋል ማለት ነው። ስለዚህ የተሻለ የሚነጻበት ነገር ምን ሆነ ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ አብን ደስ ያሰኘው እሱ ማለት ነው። አሁን በክርስቶስ ስለሚያየን በእኛ ለማደር፣ በእኛ ለመመለክ፣ በእኛ ለመቀደስ፣ በእኛ ለመወደስ፣ በእኛ ለመመስገን አይጠላም እግዚአብሔር። በማ ስለሚያየን? በክርስቶስ ስለሚያየን። እግዚአብሔር ስሙ የተመሰገነን። ስለዚህ በጣም ዋስትና አለን ማለት ነው። በእርግጥ ፍጹም በሆነው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስዋዕት በትክክል የነጻን ሰዎች ነን። ከንቱ አናደርገውም፣ ደግሞ አንኑርበት እንጂ ግን የነጻንን ሳይቀር ምንም ነገር ሳይቀር አንጽቷል ክርስቶስ በመስቀል ላይ። ይሄ ቀረ የሚባልለት አይደለም። አንድ ሰው ያለማመኑ ያለማመኑ ችግር ነው እንጂ የክርስቶስ መስዋዕት እንከን ኖሮበት አይደለም። እንዳያምን የሆነው እንከን ስላለው አይደለም። በፍጹም ልቡ በፍጹም ነፍሱ እግዚአብሔርን ስለማያምን እንጂ ከኃጢአት ነፃ ወጥተናል ወገኖቼ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ክቡር ደም የተዋጀን ነን አይደል? ጴጥሮስ የሚነግረንም እንደዛው ነው። የተዋጀን ነን፣ በሱ ደም የተዋጀ እንከን አለበት አይባልም። ራሱ ካላጠፋው በስተቀር ሰው። ስለዚህ ከኃጢአት ነፃ መውጣት የሚገባን የብሉይ ኪዳንን ሐሳብ ሲገባን በየትኛውም ነገር ውስጥ ሕጉ ያውጅባቸዋል። እኔና እናንተ ግን ጸጋው ነው የሚያውጅብን። ክብር ለእግዚአብሔር ይሁን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በከበረ ደሙ አንጽቶናል። ሰማያዊ ከዚህ በበለጠ ነገር ሊነጹ የተባለለት የሰዎች ልብ ይህን የመጽሐፍ ቅዱስ ሊቃውንት በአንድምታ ውስጥ ያስቀምጡታል ማለት ነው። ወደ ቁጥር 24 ስንመጣ ክርስቶስ በእጅ ወደ ተሰራች እውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም። ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይለናል። ይሄንን ሀሳብ ከዕብራውያን ካጠናነው ምዕራፍ ስምንት ቁጥር አንድና ሁለት ላይ
ከተናገርነውም ዋና ነገሩ ይህ ነው። በሰማያት በግርማ ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። ወይን ይሄ ሊገባን ይገባል። በግርማ ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህን አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። አገልጋይ ካለ አገልጋይ ነው፣ እያገለገለ ነው ያለው ማለት ነው። የሚገርማችሁ እኛ እኔና እናንተ ስናገለግል መውጣትና መውረድ አለብን። ይሄ የሚያገለግለው የተባለው ካህን ግን ተቀምጧል። ተቀምጦስ ምን እያደረገ ነው? እያገለገለ ነው። ተቀምጦ ማገልገል አለ እንዴ? ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማ ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደሱና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። እግዚአብሔር ይመስገን። ስለዚህ ይህንን ሀሳብ ነው አሁን ቁጥር 24 ላይ ሊገልጥልንና ሊያብራራልን የፈለገው። እውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም፣ ምሳሌ ላይ አይደለም። ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ የሚለው ሀሳብ ተቀምጦ ሊያገለግል ማለት ነው። ዛቁ ምዕራፍ 8 ላይ ያየ ነው። ተቀምጦ ሊያገለግል ግን ያገለግላል፣ ግን ተቀምጧል። ተቀምጧል ግን ሊያገለግል ወዴት ብሎ መሄዷል? ወደ ላይ ሄዷል። አሁን ወደ አሁን ይታይ ዘንድ ገባ ነው የተባለው። መቼ እንዲታይልን? አሁን እንዲታይልን። ስለዚህ የዕብራውያን ጸሐፊ ክርስቶስ ይመጣ ዘንድ ባለበት ሁኔታ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም እንደተባለ ክርስቶስ በእጅ ወደ ተሰራች እና በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ግን ወደ እርሷ ወደ ሰማይ እንደገባ ይሄ ምንድን ነው የሚያሳየን መሰላችሁ? አዲሱ መቅደስ ወደ አዲሱ መቅደስ የሚመራ ወደ አዲሱ መቅደስ የሚያመጣ ሀሳባችን ሁሉ ወደ አዲሱ መቅደስ እንዲመራው ማለት ነው። በዚያም በሰማይ መቅደስ ማለትም የእግዚአብሔር መገኘት ባለበት ማለት እግዚአብሔር ያለበት የእግዚአብሔር መገኘት ባለበት በዛ ታላቅ ሊቀ ካህን ሆነ። እሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን እንዲሆን እኛን ሕዝቡን ለመወከል እኛን ወክሎ በእግዚአብሔር ዓይኖች ፊት ለፊት እንድንታይ ያለው እሱ ነው። በግርማው ቀኝ ተቀመጠ የተባለው እሱ ነው። አገለገለ ተባለ፣ አይነሳም እኮ ተቀምጧል። ግን እያገለገለ ነው። ምን እያለ ነው? እኔና እናንተን ወክሎ የምናምንበት እኛን ወክሎ በእግዚአብሔር ዓይኖች ፊት እንድንታይ። እግዚአብሔር ይመስገን። ለሱስ ምንም አይደለም፣ ለእኔና ለእናንተ ካልሆነ በስተቀር ይሄ ይግባን እንጂ ለሱ ምንም የሚሆንለት ነገር የለም። ጌታ ለእኔና ለእናንተ ግን እጅግ እጅግ ትልቅ ዲል ነው። የማይገኝ ሰው እንዴት ይህንን ይኮራበታል? ሰው እንዴት ይህንንስ ያክፋፋል? ነውር ነው በእውነት። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ወክሎ ካለ አየህ፣ ኢሚዲየትሊ ንስሐ ስትገባ በቃ የክርስቶስ ደም አንተን ሊያነጻ የተዘጋጀ ነው። ስለዚህ እግዚአብሔር አንተን ማየት አይችልም በኃጢአትህ። ነገር ግን ክርስቶስ በመሃል ሲገባ በአንተና በእግዚአብሔር እግዚአብሔር የሚያየው ማንን ነው?
ፊት ለፊት ያለውን ልጁን ነው። ስለዚህ አሁን እንዲታይልን ለእኔና ለእናንተ የሁላችሁ መግባትና መውጣት አይደለም እኮ በቃ ቁጭ ብሏል፣ ይታያል በቃ ፊት ለፊት። እኛ በባ ተሸፈንን፣ በሱ ተሸፈንን። ኧረ ይሄ ዝም አያስብልም። ሰው እኮ በእውነት እንደው አለመታደል እኮ ነው። ይህንን አንዳንድ ጊዜ አለመረዳት አለመታደል ነው። እግዚአብሔር ይመስገን ይህን እድል ለሰጠንና ይህንን ቃል እንድናጠና ለረዳን። በእውነት ቀላል ነገር አይደለም። ስንት ምዕመናን በጅምላ ሄደው በጅምላ ይመለሳሉ ቤተ ክርስቲያን። ቤተ ክርስቲያንስ በጅምላ እንዴት ብላ ጥናትን ትሰጣለች? ያው ፔን ኪለር እየሰጠን ነው እኮ የምንሸኛችሁ። ቤተ ክርስቲያን ትመጣላችሁ፣ ፔን ኪለር ነው የምንሰጣችሁ። አድቪን ምናምን ታይላኖል፣ በቃ አይዞ በርታ፣ ይህን አድርግ፣ ይህን አድርግ፣ ይህን ንሳገባ፣ አይዞ ብለን ነው የምንልከው። አይዞህ የሚለው የኔና መሰሎቼ ንግግር ዋስትና ሊሆናቸው አይችልም። ያ አይዞህ የሚለው ዋስትና ሊሰጥ የሚችለው የእግዚአብሔር ቃል በትክክል ሲገባ ስትኖርበት ነው። ካልገባ እንዴት ትኖርበታል? እና ለእኔና ለእናንተ ትልቅ እድል ነው። ማርያም የማይቀሟትን እድል መርጣለች ተብላ በጌታ እግር ስር ሁል ጊዜ ስለምትኖር ገባት። ስለገባት የተሻለውን ነገር ሰጠች። ወገኖች ምጥ ስላለብኝ ነው እንደዚህ ማወራው፣ ይቅርታ አድርጉልኝ። በምጥ እንኳን ጳውሎስ ደርሶ ነበር፣ ሊረዱት አልቻሉም እንጂ። ስለዚህ ቸል የሚባል ነገር አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን ሕያው ሆኖ ስለኔና ስለእናንተ ይታያል እኮ ነው። ስለዚህ ሰው ለምንድን ነው ታዲያ ኃጢአትን ኤክሰርሳይዝ እያደረገ ዝም ብሎ ግዴለሽ ሆኖ የሚኖረው? በሰማይ ያለ ሊቀ ካህን እንደዚህ አይነት አገልጋይ እያለ ደሙን እንደ ማንቋሸሽ ስራውን ግዴለሽ እንደመሆን፣ እነዚህ ነገሮች ወደ ምን ያመጣሉ? ወደ አለማመን ያመጣሉ። ሰው ደግሞ በእምነት ነው ወደ እግዚአብሔር ሐሳብ የሚመጣው። ስለዚህ ወገኖቼ ችላ ልንል አይገባም። አሁን ስለ እኔና ስለ እናንተ እንዲታይ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ የገባው። መንግሥተ ሰማይ ለእኔና ለእናንተ ለምናምን ሁሉ ለሚያምኑ ሁሉ ለምዕመናን እንደተጠበቀች በሙላት ክፍት እንደሆነች ዘላለማዊ ምስክር ነው ያተመው እዚህ ጋር። አሁን በጥርጣሬ ከሚኖር ለምን የክርስቶስን ስራ ከፍ አያደርግም? ለራሳችሁም ንገሩት፣ እኔ ድናለሁ። እኔ የዳንኩኝ ነኝ፣ ደግሞ እድናለሁ። አወርስሃለሁ ያለኝን ደግሞ አወርሳለሁ። ግድ ነው በቃ መውረስ አለብኝ። ለምን ብለን አንነግረው እንዴ? ለምንድን ነው የነዚህ የምድራዊ ምንድን ናቸው የሚባሉት እነዚህ ሞራል የሚሰጡት ምድራዊ ሞራል የሚሰጡ አሉ። ታገኛለህ፣ አይዞህ፣ በርታ ምናምን፣ በቃ እኔ ያገኛለሁ፣ እኔ በቃ በለጽጋለሁ ምናምን በል የሚሉ አሉ። እሱ ካስፈለገ ወገኖች ይኸውላችሁ፣ ልንገራችሁ፣ ኢንሹርድ የሆነውን ነገር ብነግራችሁ ይሻላል። ኢንሹርድ ያልሆነውን ነገር ሰዎች ነግረዋችሁ ተቀብላችሁ ከሄዳችሁ ለምን ኢንሹርድ የሆነውን ነገር አልነግራችሁም? በቃ በሰማይ አሁን ይታይልናል፣ ኢንሹርድ ሁን፣ ድኛለሁ፣ እድናለሁ፣ እንዴ ትወርሳለህ ያለኝን እወርሳለሁ ብለን እንንገረው። ለራሳችን ስንነግረው ሊያስወርስ የሚችል ማንነትን ለመኖር እሞክራለሁ ማለት ነው። አይ አይመጥነኝም እላለሁ። አየህ አንተ የባለ ጠጋ ልጅ ሆነህ ከድርዮች ጋር አትውልም። አይመጥነኝም ይሄ አዋዋል፣ ይሄ ኑሮ አይመጥነኝም ማለት እጀምራለሁ ማለት ነው። የሚመጥነኝን ህይወት፣ የሚመጥነኝን ኑሮ መኖር እጀምራለሁ። ነገር ግን ንገሩት ፕሊስ ለራሳችሁ ትወርሳለህ ያለኝን
አምላኬ አይዋሽም፣ እወርሳለሁ በሉት ለራሳችሁ። አሁን ንገሩት ትወርሳ ካልቻላችሁ፣ መንገድ ካልቻላችሁ፣ ፕሊስ ደብተራችሁ ላይ ጻፉትና አንድ ቀን ይገባችሁ። ዝም ብላችሁ ጻፉት። እግዚአብሔር አሁን ይታይልናል፣ ስለኔና ስለእናንተ አወርሳችኋለሁ ያለውን ላያወርሰኝ አልጠራኝም፣ ላያወርስ ከግብፅ አላወጣም፣ ሊያወርሳቸው ሊያስወርሳቸው። አየ እንደ ግብፅ ግን በየመንገዱ የምታጉረመርም ከሆነ ላትወርስ ትችላለህ። ትወርሳለህ ያለህን ግን ለመውረስ ከተነሳ ከተዘጋጀ ትወርሳለህ። እንደ ካሌብና እያሱ ሰው ሌላ ነገርን እየነገር ነው ለልባችን። እኔም አድረባ ነኝ መንግስተ ሰማያትን እኔም ወርስ አይደለሁም እያልኩ ከሆነ የምኖረው መቼም አልሆነም። ምክንያቱም ዲያብሎስም አይተኛም ኃጢአትም አይቆምም። ምንም የአዳም ኃጢአት ከአዳም ኃጢአት ብንድን የኃጢአት ኃይልን ቢሽረውም ከምድር ግን ኃጢአት አልጠፋም እስኪመጣ ድረስ። ስለዚህ እንዲህ አይነቱን ኃጢአት ይህንን ኃጢአት ልናስተናግድ የምንችለው በምንኖርበት በምናምነው በምናስበው መጠን። ስለዚህ ራሳችንን ማለማመድ ግድ ይለናል ወገኖች፣ ራሳችንን ለእግዚአብሔር በሚመጥን አይነት ህይወት ከእግዚአብሔር ቃል የተነሳ እንዲህ አይነት ውለታ ተውሎልኛል፣ እንዲህ ቃል ተገብቶልኛል፣ እኔ ቃል የተገባልኝ ሰው ነኝ። ቃል የተገባልኝ ነው፣ ስለዚህ ያንን እጠብቃለሁ። የተገባልኝ ቃል እንዲፈርስ አልፈልግም ብሎ ሰው ይኖራል እንጂ ቆይ ይህን ጥሩ ነገር ሳደርግ ነው መንግስተ ሰማያትን የምወርሰው ብሎ የሚኖር ከሆነ መቼም አይወርስም። ግን የእግዚአብሔር ቃል በውስጣችን እያሳደገን እያበረታን ይመጣል፣ በልባችን ውስጥ መስራት ይጀምራል ማለት ነው። እግዚአብሔር ይመስገን። እንቀጥላለን። አንድ 5 ደቂቃ አለን። ከቻለን እንጨርሰዋለን፣ ካልቻለን ያው ቆምንበት እንደንትን እንቀጥላለን ማለት ነው። ግን ለመጨረስ እንሞክራለን። ምንድን ይላል? ከቁጥር 25 እስከ 28 የመጨረሻው። እስኪ የሚያነብልኝ ሰው አንድ ጊዜ ቶሎ ብላችሁ ታነቡልኝ። እሺ ከ25 እስከ 28 ሊቀ ካህናት በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎችም አንድ ጊዜ መሞት፣ ከእርሱ በኋላም ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ሀይል ታሰማልን። እግዚአብሔር ይባርክሽ እናቴ፣ በጣም የሚገርም ነገር ነው። ይኸውላችሁ አንድ ሰው ወይም ደግሞ የሚያምኑ ምዕመናን ወደ ሰማይ እንዳይገቡ ሊከለክል የሚችለው የራሱ ሐሳብ፣ የራሱ ኑሮ፣ የራሱ ሕይወት እንቅፋት ካልሆነው በስተቀር በዘላለማዊ መስዋዕት፣ በጽድቅ መንገድ የመጣው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በጽድቅ መንገድ ተጉዞ የእኛን ኃጢአትና በደል ሊያስወግድ ችሏል። ልብ አድርጉ፣ የሌዋውያን መስዋዕት በየዓመቱ ምን ይሆናል ማለት ነው? መደጋገም ያስፈልጓል። መስዋዕቱ ኃጢአትን ለማስወገድ ብቃት የለው። ለዚህ ነው በየዓመቱ የሚደጋገሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን አንድ ጊዜ መስዋዕት በመሆን
መደጋገም ባያስፈልገው በማያስፈልገው ሁኔታ ብቃት ሆኗል። ጌታችን ኢየሱስ ክርስቶስ በዘመን ፍጻሜ የእግዚአብሔር መጽሐፍ እንደሚለን ማለት ነው፣ አንድ ጊዜ ራሱን በመስጠት የተገለጠ ነው። ስለዚህ ለሰዎች ሁሉ አንድ ጊዜ መሞት፣ ከእርሱም በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ምን አለ? ተሰዋ። ስለዚህም በአንዱና የራሱ የክርስቶስ በሆነ ታላቅ መስዋዕት ኃጢአት ምን ብሏል? ተወግዷል። በደልን የሚሸከም አንድ ተገኝቷል። ስለዚህ ያንን በደል የሚሸከም ከተገኘ ሞትና ፍርድ ለምዕመናን የሚሰራ አይደለም። ከምዕመናን ምን ብሏል? ተወግዷል። ለምን? ለምዕመናን ምዕመናንን ወክሎ የተገኘ ስለተገኘ ክርስቶስ ለሁለተኛ ጊዜ ሲገለጥ ከኃጢአት ጋር ከዚያ ወዲያ የሚያገኘው እንግዲህ ልብ አድርጉ፣ ለምዕመኑ ምንድን ነው? የከበረ ውጤት የሚያስገኝለት ነው። ለሁለተኛ ጊዜ ሲገለጥ የሚያገኘው አሁን ልብ አድርጉ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ልክ ሲገለጥ በመጨረሻ የከበረ ማንነትን ሊያመጣ ወይም ደግሞ የከበረውን ዋጋ ሊሰጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ይገለጣል። ስለዚህ ከኃጢአት ጋር የሚያገናኘው ነገር የለም ማለት ነው። ለሱ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ ሰው ተገለጠለት ማለት የመጨረሻ ውጤቱ የከበረ እንዲሆን አደረገለት ማለት ነው። ከመጀመሪያው መገለጡ ኃጢአትን ስላስወገደ በሁለተኛው መገለጡ ምን ይሆናል? ሙሉ በሙሉ ሕዝቡን ከኃጢአት ዓለምና ከጠላት ኃይል አድኖ ወደ ተጠበቀላቸው እረፍት ይወስዳቸዋል ማለት ነው። ከዛ በኋላ አንድ ጊዜ እኮ ነው በቃ ጦሳችሁ የሆነ ብሎ አንድ ጊዜ ምን ያደርጋል ማለት ነው? ወደ ራሱ ይወስዳል። ስለዚህ ይሄ ትልቅ እድል፣ ይሄ ትልቅ ጊዜ ስለሆነ ምዕመናን ሁሉ የሚናፍቁት ነው። ስለዚህ ምንባቡ ምን አለ? የጌታችን የመድኃኒታችን የኢየሱስ ክርስቶስን ሶስት መገለጦችን ያሳያል። የመጀመሪያው መገለጥ በመስቀል ላይ የተገለጠው ነው። ይሄ የኃጢአትን ሕግ ለመሻር ኃጢአትን ለመሸከምና ፍርድን ለማስወገድ ነው። ልብ አድርጉ፣ የመጀመሪያው በመስቀል ላይ የተገለጠ ነው። ጌታችን ኢየሱስ ክርስቶስ ተገልጧል። ሲገለጥ የተገለጠው የመጀመሪያው በመስቀል ላይ ነው። ያም ምንድንም ሊያደርግ ነው የኃጢአትን ሕግ ምክንያቱም የህይወት መንፈስ ከኃጢአትና ከሞት ህግ አርነት አውጥቶኛል ይላል አይደል? ሮሜ ምዕራፍ 8 ላይ ቁጥር 1 አሁን በክርስቶስ ኢየሱስ ለሚያምኑ ኩነኔ የለባቸውም ብሎ የሚጀምረው ሀሳብ ማለት ነው። ስለዚህ ምንድነው? የኃጢአትን ህግ ሻረ። ኃጢአትን ለመሸከም ፍርድንም ለማስወገድ ተገለጠ ማለት ነው በቀራንዮ በመስቀል ላይ። የአሁኑ መገለጥ ደግሞ በሰማይ የተገለጠ ነው። ስለ ህዝቡ አንድ ጊዜ ገባ ነው የሚለን አይደለ? የሚቆም ታላቅ ሊቀ ካህን በእግዚአብሔር ፊት የሚታይ በእግዚአብሔር ቀኝ የተቀመጠ ነገር ግን የሚያገለግል እያገለገለ የሚኖር ስለ እኔና ስለ እናንተ የሚታይ ይሄ ሁለተኛው መገለጥ አሁን ያለው የወደፊቱ የክብር መገለጥ ነው። ከዚህ ፈተናና ድካም ካለበት ዓለም የምድረ በዳ ዓለም ለመጨረሻ ጊዜ ሊያድነን ወደዚህ ዓለም ድካም ወይም ደግሞ የዚህ ዓለም ድካም የሚቀርበት ለዘላለም እሱን እያመሰገንን የምንኖርበት ሁለተኛ የሚገለጠው
ሁለተኛ ሶስተኛ አልኩ፣ ይቅርታ ሶስተኛ የሚገለጠው ሶስት ነገሮችን ነው የሚናገረው ሀሳቡ። የመጀመሪያው በቀራንዮ ላይ ነው። ሁለተኛ ደግሞ አሁን በሰማይ ለእኛ ይታይ ነው፣ እየታየልን ነው ያለው ማለት ነው። ይገባችኋል አይደል? ክብር ለእግዚአብሔር ይሁን። እየታየልን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ካህን ሆኖ እየታየልን ነው። ይኸውም ልክ በየዓመቱ ደም እንደሚፈሰው አይደለም፣ አንዴ ፈሶ ያ ደም ትኩስ ሆኖ እንዲታይ ማለት ነው። ምክንያቱም ማንነት ያለው በደም ላይ ስለሆነ። በሶስተኛ ደግሞ የሚገለጠው ከዚህ ዓለም አበሳ አውጥቶ ከእሱ ጋር ሊያኖረን ይህንን ሀሳብ ይነግረናል። ስለዚህ አንድ ሰው አንድ ጊዜ ብቻ የሚሞተው ክርስቶስ ደግሞ ደጋግሞ መስዋዕት መሆን የማይችለው ከዚህ የተነሳ ነው። የብዙዎችን ኃጢአት ለማስወገድ አንዴ ያቀረበው መስዋዕት ብቻ ምን ሆነ? በቂ ሆነ። ከሞት በኋላ ፍርድ ይከተላል። የክርስቶስ ሞት ግን እርሱን የሚጠባበቁትን ማለትም አማኞችን በሚያድን የዘላለም ድህነት ውስጥ እየኖሩ በመንፈስ ቅዱስ እየተባረኩ በጽድቅና በቅድስና እንዲኖሩ እያደረጋቸው በዛ ውስጥ የእርሱን ሕይወት እየሰጠ ለዘላለም ፍርድ እንዳይመጣባቸው እየጠበቀ ይመራቸዋል። ጌታችን ኢየሱስ ክርስቶስ አንድ ቀን ይመጣል። በዚያው ቀን እርሱ ተስፋ የገባልልን ቃል ገብቶልኝ ትወርሳለህ ያለኝን ማለት ነው። አንድ ቀን ይመጣል ጌታችን ኢየሱስ ክርስቶስ። በዚያ ቀን ተስፋ የገባልንን የተሟላ ርስት በሰማይ እንድንቀበል ከዚህ ዓለም ጣጣ እንድናር። ስለዚህ አሁን በዚህ ምድር ስንኖር በተስፋ መቁረጥ መኖር የለብንም ወገኖች። እኔ እንደውም ማልረባ ሰው ነኝ፣ ኃጢአተኛ ነኝ፣ እኔ ምድን አይደለውም እያለን በተስፋ መቁረጥ እንድንኖር አልተፈቀደልንም ለእኔና ለእናንተ። ከዛ ይልቅ ግን ምንድን ነው በትዕግስትና በእምነት መጽናት፣ በእምነት እንድንጸና በፍጹም ተስፋ ሳንቆርጥ የጌታችን የመድኃኒታችን የኢየሱስ ክርስቶስን መምጣት እንጠባበቃለን። ልክ እዛ ማቴዎስ ወንጌል ምዕራፍ 25 ላይ እንደተገለጡት አስሩ ቆነጃጅት አምስቱ ዘይታቸው አለቀ፣ ሊያመጡ ዘይት ሊገዙ ሲሄዱ ሙሽራው መጥቶ ተዘጋባቸው። ዘይቱ ዘይታቸው ማል ብርሃናቸው የማይጠፋ ሆኖ ተዘጋጅቶ መጠበቅ ተገቢ ነው ወገኖቼ። ምክንያቱም የሚመጣው ሙሽራ ነው። አንተ ሙሽራ እየመጣ ዝም ብለህ እንደው በጋራዥ ልብስ ትቆያል ትጠብቃለህ? ዝም ብለህ እንደዚህ እህቴ፣ አንቺስ በኪችን ልብስ ዝም ብለሽ ሙሽራሽ እየመጣ በኪችን ልብስ ነው እንዴ? ምን የመሰለ ቬሎ ለብሰሽ ነው የምትጠብቂው እኮ አይደለም እንዴ? ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሽራው ይመጣል። ስለዚህ በጣም ተዘጋጅተን ልንጠብቀው ይገባል እያልኩ ያለሁት ወገኖቼ፣ ሁል ጊዜ የምንኖረው ኑሮ የዝግጅት ኑሮ ነው። ሁል ጊዜ መሆን ያለበት የዝግጅት ኑሮ ነው። በቃ እንደተዘጋጀ ሰው ነው መሆን ያለብን። ክርስቶስ በየትኛውም ሰዓት ይመጣል። ልክ በቃ ሊሄድ እንደተዘጋጀ ሰው ሆነን ነው የምንኖረው። ሊሄድ እንደተዘጋጀ ሰው ሆኖ ለመኖር የተቀመጠ እምነት ብሎ ይጠራዋል። ያ የእምነት ኃይል ከየትኛውም አይነት ኃጢአትና በደል ራሱን እየታገለ የክርስቶስን መምጣት ይጠባበቃል። ለምን እንዳልኳችሁ ነው። በተቦጫጨቀ በአሮጌ ወይም በቆሸሸ ልብስ እንዴት ይጠበቃል ሙሽራ? እግዚአብሔር ይርዳን፣ በእውነት እግዚአብሔር ይርዳን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ
አሁን በተገለጠልን ነገር እንጠቀምበት ወገኖቼ። እስኪገለጥ ድረስ አሁን ለተገለጠልን ነገር ለምን አንኖርም? ከእርሱ ጋር እስከ መጨረሻው ሊያኖረን በሚገለጥ ጊዜ ኑ እናንተ የአባቴ ብሩካን የሚለውን ኦፍኮርስ ቤተክርስቲያን ያመነች ቤተክርስቲያን ከእርሱ ጋር የምትገባ ናት፣ የምትነጠቅ ናት፣ እሱ ሲመጣ ማለት ነው። ግን መጉደል እንዳይኖር፣ ከእምነት መውጣት እንዳይኖር፣ መካድ እንዳይኖር ሁልጊዜ ከእግዚአብሔር ጋር በእግዚአብሔር ቃል እየተጽናናን ይመጣለው ያለውን ይህን ጌታ በር በሩን እያየን እንድንጠብቀው። እንኳን እሱ ጌታ እመጣለሁ ያለው ጓደኛችን እና ዘመዳችን እንኳን በር በሩ እናያለን፣ መጣ አልመጣም እያለ። ይህማ ትልቁ ጌታ ነው። እንዴት አንጠብቅ? እንደዚህ ሆነን ተዘጋጅተን እንዴት አለ? እግዚአብሔር ይርዳን። ያስተማረን የመከረን የገሰጸን አምላካችን ስሙ የተመሰገነ ይሁን። የምዕራፍ ዘጠኝን ዕብራውያን እዚህ ላይ ጨርሰናል። እዚህ ውስጥ ጥያቄዎች ካሏችሁ እዚህ ጥያቄዎቻችሁን በመጽሐፍ ላኩ፣ ወይም ለፕሮግራም መሪዎች እየነገራችሁ ትምህርታችንን ከመጀመራችን በፊት ጥያቄዎቻችሁ ይታያል ማለት ነው። ያው ብዙ ጊዜ 10 ሰዓት ካለፈ በኋላ ስለሆነ ጊዜያችሁን ላለመውሰድ ነው የጥያቄዎቻችሁን መልስ ወዲያው ለመመለስ የማንሞክረው። አጣዳፊ ከሆነ ግን ለመመለስ እንሞክራለን ማለት ነው። እና እዚህ ላይ ጨርሰናል። ምዕራፍ ዘጠኝ ላይ ምዕራፍ ዘጠኝ ብቻ ሳይሆን ከምዕራፍ አንድ እስከ ምዕራፍ ዘጠኝ የትኛውም ጥያቄ ቢኖራችሁ ጥያቄ ለመጠየቅ ወደኋላ አትበሉ። ለዛሬ ይበቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ምዕራፍ 10 በሚቀጥለው እንጀምራለን። ተባረክ።